በስምአ መንፈስ ቅዱስ አህዱ አምላክ አሚን እንደምንወላቸው እንደምንሰነበታቸው ምህረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር መልስ ነው የሚል ነው ትንቢተ ኢሳይያስ ምዕራፍ አርባ ቁጥር ሰባት እስከ አንድ ያለውን በጸሎት መንፈስ ሆነን እናነባዋለን ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ካምላኪ አልፋለች ለምን ትላለ ለምንስ እንዴት እናገራለ አላወቅክምን አልሰማህምን እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም አይመረመርም ለደካማ ኃይልን ይሰጣል ጉልበት ለሌለውም ብርታትን ይጨምራል ብላቴኖች ይደክማሉ ይታክቱማል ጎበዛዝቱም ፈጽመው ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱ ይሄዳሉ አይደክሙም እግዚአብሔር የዘላለም አምላክ የምድር ሁሉ የዳርቻዎቹ ፈጣሪ እና በከፍታ ያለ በዝቅታ ያሉትን የምትመለከት በገናንነት ያለ ከተናቁት ጋር ጉዳይ ያለ ዓለምን ሁሉ የሞላ ትቢያ ከሆኑት ጋር የተወዳጀ አንተ በእውነት ትልቅ አምላክ ነህና እናመሰግንሃለን ከብረህ ያከበርከን አምላክ በእውነት እናመሰግንሃለን የኑሯችን ሞገስ አንተነ የቤታችን በረከት አንተ ነ የመንገዳችን ብርሃን አንተ ነ የጥያቄያችን መልሱም አንተ ነ የፍርዳችን ብይን አንተ ነ ጌታ ሆይ እናመሰግንሃለን በጠዋትና በማታ የልባችን ናፍቆት የአይናችን ሁሉ ማረፊያ አንተ ስለሆንክ ጌታ ሆይ እናመሰግንሃለን እግዚአብሔር የዘላለም አምላክ ሆይ በሙሉ አፋችን የምንናገረው ስለ አንተ ብቻ ነውና መለወጥ የሌለብህ ጌታ ክብር ለአንተ ይሆን ሁሉን የምትይዝ ጌታ ሆይ በጉልበትህ ስላገዝከን በጥበብህ ስላሻገርከን በእጆች መዳፍ መጋረጃችንን ስለገለጥክልን በስልጣን ቃል ጨለማችንን ስላበራሃልን በብርታት ቅጥሩን ስላዘለልከን እግዚአብሔሩ እናመሰግንሃለን አንተ አንተ ስለሆንክ ስላለን አንተ አንተ ስለ ሆንክ ስለ ቆምን ጌታ ሆይ ተመስገን አሁንም በመልካምነትህ አስበን ምክርህ ነፍሳችንን ያጥግብ እጆችህ በቀና መንገድ ይምሩን በቀሪው ሰዓት ሁሉ ከእኛ ጋር እንድትሆን ቃልህን ከሰማይ እንድትልክልን በጸባወት ድምፅ እንድታረጋጋል ካአርያም በሆነ በዙፋን ቃል ነፃ እንድታወጣል ከሰማይ በሆነ መላእክት ሊሰሙት በሚወዱት ጣፋጭ ድምፅ ህይወታችንን ሁሉ እንድትቀድስ አለን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሆንልን በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል ይሆን ዛሬም ዘውትርም ለዘላለሙ አሜን እግዚአብሔር መልስ ነው ኢዮብ እንደተናገረው ህይወት በምድር ላይ ብርቱ ሰልፍ ናት ህይወት በምድር ላይ ብርቱ ሰልፍ ከሆነች ህይወት በሰማይ ብርቱ ሰልፍ አይደለችም የምድር ቆይታችን አርባ ሀምሳ ስልሳ ሰባ 80 አመት ነው ብርቱ ሰልፉ ለ ዓመት ነው ብርቱ ሰልፉ ለሰባ አመት ነው አንዳንድ ጥያቄዎቻችን ሳይመለሱ ልንኖር እንችላለን አንዳንድ በሽታዎቻችን ሳይድኑ ልንኖር እንችላለን እግዚአብሔር ግን በሞትም ይመልሳል እግዚአብሔር ወደ ራሱ በመሰብሰብም ይመልሳል ህይወት በምድር ላይ ብርቱ ሰልፍ ናት። አዎ ብርቱ ሰልፍ አለ ግን በምድር ላይ ነው በህይወታችን የሚከሰቱት ብዙ ክስተቶች በህይወታችን የሚያልፉት ብዙ ማዕበሎች አለማውያን አይደሉም ቅድም ባነበብነው ክፍል ላይ እግዚአብሔር ብቻ ይዘናለ ማምላክ ነው አስጨናቂዎችም ይደክማቸዋል አሳዳጆችም ይዝላሉ ጎበዞችም ይደክማሉ ዝም ያለው እግዚአብሔር ግን ሲናገር እንደማይገደው ጸጥ ያለው እግዚአብሔር ሲነሳ ግን በሀይሉ ፊት ማንም አይቆም ህይወት በምድር ላይ ብርቱ ናት። አለ ኢዮብ ጠቢቡ ሰለሞን ታስታውሱ እንደሆነ ከፀሐይ በታች ሁሉም ነገር ምንድን ነው አለ ከንቱ ነው አለ ከፀሐይ በታች ነው ከፀሐይ በታች ሁሉም ነገር ከንቱ ነው ከፀሐይ በላይ ግን ሁሉም ነገር እውነት ነው ስለዚህ ዘላለማዊ ከንቱነት የለም ዘላለማዊ እምባ የለም ዘላለማዊ ዝለት የለም ዘላለማዊ ድካም የለም ዘላለማዊ መጨነቅ የለም ሕይወት በምድር ላይ ነው ብርቱ ሰልፍነቷ ህይወት በምድር ላይ ብርቱ ሰልፍናት አለዮ ብዙ ነገሮችን ተገንዝበን ልንናገር እንችላለን ብዙ ነገሮችን ሰምተን ልናወራ እንችላለን የህይወትን ትግል ግን ካላለፍንበት በስተቀረ ልንናገረው በሚገባን መጠን ልንናገር ሊሰማን በሚገባው መጠን ሊሰማን አይችልም እዮ በዛ ሰልፍ ውስጥ ሆኖ ነው እዮ በዛ ሰልፍ ውስጥ ሆኖ ህይወት በምድር ላይ ብርቱ ሰልፍ ናት አለ አዎ ህይወት በምድር ላይ ብርቱ ጦርነት ናት ጦርነት በመጨረሻ ውጤት አለው ህይወት ግን ጦርነት ብቻ አይደለች እንድላላት በህይወት ውስጥ ጦርነት ብቻ አይደለም ጥያቄዎችም አሉ ህይወት ብዙ ጥያቄዎች አሏት ጥያቄ በባህሪው የማያሳርፍ ነው መልስ ይፈልጋል ጥያቄ በባህሪው ከእውነተኛው መልስ ጋር ካልተገናኘ አባራም ጥያቄ በባህሪው ፈልገን የምናመጣው አይደለም በውስጣችን የሚነሳ ነገር ነው ለብዙ ጥያቄዎች መልስ ልናገኝ እንችል ይሆናል ለሁሉም ጥያቄዎች መልሱ ግን እግዚአብሔር ነው እግዚአብሔር መልሱ ነው በዘመናት የሰው ልጆች በጸሎት መሳሪያ ተጠቅመዋል እግዚአብሔር እንዲረዳቸው እግዚአብሔር መልስ እንዲልክላቸው እውነተኞቹ ቅዱሳን ግን እግዚአብሔር መልስ የሰጣቸው ሳይሆኑ እግዚአብሔር መልስ ይሆናቸው ናቸው እግዚአብሔር መልስ ሲሰጠን የዛሬው ጥያቄያችን ይታገሳል ነገ ደግሞ በአዲስ ጥያቄ ህይወት ትሞግተናለች። እግዚአብሔር መልስ ሲሆንን ግን እንዳረፍን እንቀራለን እግዚአብሔር መልስ ሲሆንን እንደ ዳንን እንቀራለን አዎ ወገኖቼ የስጋችን ፈጣሪ እሱ ነው የስጋም ጥያቄ መልሱ እግዚአብሔር የነፍሳችንም ፈጣሪ እሱ ነው ስለዚህም የነፍሳችን ጥያቄ መልሱ እርሱ ነው በህይወቴ ከምፈራው ነገር አንዱ እግዚአብሔር እንዳያንስብኝ ነው የእግዚአብሔርን መልስነት ትቼ ሌላ መልስ የምፈልግ ከሆነ እግዚአብሔር አንሶብኛል ማለት ነው የእግዚአብሔርን ታዋጊነት ትቼ የራሴን ውጊያ የምገጥም ከሆነ እግዚአብሔር አንሶብኛል ማለት ነው የእግዚአብሔርን መላ ትቼ የራሴን መንገድ የምከተል ከሆነ እግዚአብሔር አንሶብኛል ማለት ነው አዎ ወገኖቼ ለዛሬው ጥያቄዎቻችን ሰዎች መልስ ሊሰጡን ይችሉ ይሆናል የሰዎች መልስ ግን በራሱ ሌላ ጥያቄ ይፈጥራል መልሱ መልስ የሆነ እግዚአብሔር ብቻ ነው ሀኪም ቤት ሄደን ለትንሹ ጥያቄያችን ምርመራ አድርገን ትልቅ ጥያቄ ይዘን እንመለሳለን አመመኝ የምትለው ይሄኛው ምልክቱ ነው ዋናው መሙያ አይደለም ትልቅ አለ እሱን ደግሞኛ መርዳት አንችልም ለትንሽ ጥያቄዎች መልስ ፍለጋ ሄደ ትልቅ ጥያቄ ዘንመታለ ከሰው የሚከጅል ባዶ ነው ከእግዚአብሔር የሚከጅሉ ግን በቅፍ በረከት ይመለሳሉ ወገኖቼ እግዚአብሔር መልስ ነው እግዚአብሔር መልስ ካልሆነን በስተቀር ምንም ነገር ሊያሳርፈን አይችልም በዚህ ክፍል ላይ የምናገኘው ይህንን ነው ኢሳይያስ ምዕራፍ አርባ በጣም የተወደደ የመጽሐፍ ቅዱስ ክፍል ነው አንዱን አንቀጽ ነው እያየን ያለ የመጨረሻውን አንቀጽ ነው እያየን ያለ ነው ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላኬ አልፋለች ለምን ትላለ ከኢሳያስ ምዕራፍ አርባ ጀምሮ ያለው ለባቢሎን ምርኮኞች እግዚአብሔር የሰጠው የመጽናናት ቃል ነው ክፍሉ ሲጀምር አጽናኑ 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 ህዝቤን አጽናኑ ነው የሚለው ያ ህዝብ በኃጢአቱ የወደቀ ህዝብ ቢሆንም እግዚአብሔር የሚቀጣ ብቻ አይደለም የሚያጽናና ማምላክ ነው ስለዚህ እንደገና እግዚአብሔር አጽናኝ ነቢያት ልኳል እንደውም ባጠራሩ የምርኮ ዘመን ነቢያት ይባላሉ የምርኮ ዘመን ነቢያቶች ስራቸው ማጽናናት ነው እግዚአብሔር ለወደቁት ህዝቦች የማጽናናት ቃል አለው አለው ከኢሳይያስ ምዕራፍ አርባ ጀምሮ የምናየው ክፍል መሲሃዊ ትንቢት ያለው ክፍል ነው ስለዚህ ለባቢሎን ምርኮኞች ትልቁ መልሳቸው ማን ስንል ክርስቶስ ነበረ በእስራኤል ታሪክ ውስጥ የባቢሎን ምርኮ ትልቅ ስፍራ አለው መጽሐፍ ቅዱስን ስታጠኑ የዘመን ማካፈያ ነው ከባቢሎን ምርኮ በፊት ከባቢሎን ምርኮ በኋላ ለምንድን ነው ስንል የባቢሎን ምርኮ ብዙ መንፈሳዊ ክስረቶች የመጡበት ነው የብቻ እንዳይመስላችሁ እግዚአብሔር ዘጠና ዘመን ህዝቡን ታግሶ የቀጣበትም ነው ምክንያቱም እግዚአብሔር ስድስት አመት እንዲያርሱ በሰባተኛው አመት ምድሪቱን እንዲያሳርፉ እግዚአብሔር በስድስተኛው አመት በረከት ሰባተኛውን አመት እንደሚያዘልቅ ነግሯቸው ነበረ። እነርሱ ግን ለአራት መቶ ዘጠና አመታት ያህል የምድሪቱን ሰንበት አላከበሩ ስለዚህ የአራት መቶ ዘጠና አመት የምድሪቱ ሰንበት ስንት አመት ነው ሰባ ዓመት ነው ከምድሪቱ ተነቅለው በባቢሎን ተቀምጠው ምድሪቱ ሰባ አመት ማረፍ ነበርባት የባቢሎን ምርኮ ብዙ ትርጉሞች ያሉት ነው ወደዛ ዝርዝር ውስጥ አንገባ የባቢሎን ምርኮ ጉዳቶችን ስናይ የመጀመሪያው መቅደስ አልባ መሆን ነው በሰለሞን የተሰራው ጌጠኛው መቅደስ ያገለገለው ለ350 ዓመታት ያህል ነው በባቢሎናውያን ተቃጠለ የብሉ ቅዱሳት መጻሕፍ ተቃጠሉ ታቦቱ ተማረከ አገልጋዮች ወደ ባኢድ ሀገር ተወሰዱ የእግዚአብሔር ነቢያቶች በጣዖት ቤት እንዲቀመጡ ሆነ የባቢሎን ምርኮ መንፈሳዊ ክስረት የነበረበት ነው ሁለተኛው የኢየሩሳሌም ቅጥር የፈረሰበት ነው በመካከለኛው እና በሩቅ ምስራቅ ከተሞች በቅጥር ይገነባሉ የከተሞች ክብር ነው ቅጥር ያላቸው ከተሞች አይደፈሩም ቶሎ ለጠላት እጅ አይሰጡም ቅጥሩ በር ስላለው በምሽት ይዘጋል ስለዚህ ወንበዴ ሌባ ይገባ መንግስታትም ግብርን ቀረጥን በትክክል ያስቀርጣሉ ቅጥሩ በር ስላለው የበጎች በር አለው የሰረገላ በር አለው የወታደር በር አለው ሁሉም በስርዓት ሳይጋፋ ሁሉም በበሩ ነው የሚያልፍበት ክብርም አለው አያችሁ ቅጥሩ ያ ቅጥር ነው የፈረሰው ኢየሩሳሌም ቅጥር አልባ ሆናለች ሶስተኛው ጉዳት ምንድነው ንጉስ ማጣት ነው መሪ ማጣት ነው ብዙ ህዝብን አንድ የሚያደርገው መሪ ነው መሪ የህዝቦች ሰንደቅ አላማ ነው የህዝቦች አንድ መዝሙር ነው መሪ የእግዚአብሔር ስርዓት ነው እንኳን በሰው ዓለም አይደለም በአዋፋት ዓለም እንኳን የሚመሩ አሉ ከፊት ነው የሚከተሉት ደግሞ በዜማ ነው የሚከተሉት ምክንያቱም የፊተኛው እንዳይደክም አየሩን ለመሰንጠቅ እንዳይቸገር በዜማ ያጅቡታል መሪዎች በዜማ መታጀብ አለባቸው እንጂ በስድብ አይደለም መታጀብ ያለባቸው አየሩን መሰንጠቅ አይችሉም ጉልበት ማግኘት አይችሉም በአራዊት አለም ብትሄዱ በዝንጀሮ አለም ብትሄዱ ከፊትም ይመራል በሰው አለምም መሪ አለ የንጉስ ስርዓት የእግዚአብሔር ስርዓት ነው የመሪነት ስርዓት የእግዚአብሔር ስርዓት ነው የመሪነት ስርዓትን ስናቀል በቀጥታ የምንጋጨው ከመሪዎች ጋር ከእግዚአብሔር ጋር ነው ከስርዓቱ ባለቤት ጋር ነው የመሪነት ስርዓትን እኛ መቃረን አንችልም። አቅማችን ስለማይፈቅድ የሾመው ነው እሱ ነው የሚቃረነው ስለዚህ ንጉስ አልባ ሆኗል ይሄ መበታተንን የሚያሳይ ነገር ነው። በብዙ ጦርነቶች አይታችሁ ከሆነ ንጉሱ በሚሞትበት ጊዜ በቃ ይፈታል በሀገራችን እንኳ በነበረው በግራይ መሐመድ ወረራ ግራኝ ሲሞት ነው ጦር በሙሉ የተፈታው እንኳን በደጎቹ በክፎቹ ማህበር መሪው ሲመታ ሰራዊቱ አይጸና ንጉስ ማጣት የባቢሎን ምርኮ ክስረት ነው አራተኛው በሰው ሀገር መንከራተት ነው ባቢሎናውያን ያን ያህል እስራኤላውያንን በስጋ ይጨቆኑ አልነበሩም እስራኤል በባቢሎን ሀገር ምናልባት አንዳንዶቹ ከእስራኤል የተሻለ ኑሮ እየኖሩ ሊሆን ይችላል ነገር ግን ነፃነት የሌለው ሰው ምንም ቢበላ ቢጠጣ ቢጠግብ የደለበ ባሪያ ነው ከደለበ ባሪያ ኮሳሳ ነፃነት ያለው ኮሳሳ ድሃ ይሻላል በሰው ሀገር ምንከራቱት ነበሩ። አምስተኛው ለጣኦት በግድ ስገዱ የተባሉ ናቸው በግድ ስገዱ የተባሉ ናቸው ይህም ከባድ ነው ወገኖቼ በነጻነት ከማምለኩ ወጥቶ አምላክ ላልሆነው በግድ ስገዱ መባል የአምላክ አማራጭ የአምላክ ቅያሪ መዘጋጀት በጣም ከባድ ነገር ነው ከባድ ነገር ነው ያው ምሳት ነዶ ሰይፍ ተመዞን ወገኖች እኛ ሰይፍና ቢመጣ ምን ልንሆን ነው በጫጩት ፊት ፈንግ ላይወራም ይባላል ድምፁ ራሱ ይጥላታል አቅማችንን ስናየው እንደው ለእሳት ዝግጁ ነው ወይ ለሰይፍ ዝግጁ ነው ወይ ለጣው ስገዱ ተብለዋል ይመስ የሚጠይቅ የሚጠይቀ የባቢሎን ምርኮ እንዲያለ ክስረት ነበር ወገኖች ስድስተኛ ስለ ትሩፋ እናፍቆት ፍቆት ጭንቀት ነበረ ጥቂት የቀሩ በእስራኤል ምድር ላይ የተቀመጡ እስራኤላውያን ነበሩ እነኚህ ተማርከዋል እነኛ ደግሞ በጠላት ተከበው መሳለቂያ መሳቂያ ሆነዋል ነህምያ በቤተ መንግስት የንጉሥ ጠጅ አሳላፊ ሆኖ ሐዘነተኛ የሆነው የነኝን የወገኖቹን መደፈር በሰማ ጊዜ ነው ስለዚህ እናት እና ልጅ ተለያይቷል ማለት ነው ወንድም እና ወንድም ተለያይቷል ማለት ነው ስለ ትሩፋን ጭንቀት ነበረባቸው የባቢሎን ምርኮ ሌላው መሳቂያና መዘበቻ መሆን ነው መዘበቻ መሆን የስድብ ርዕስ መሆን አትችሉም መባል ከዚህ በኋላ ትንሣኤ የላችሁም መባል ይሄ ሁሉ ተደማምሮ ለእስራኤላውያን የልብ ሐዘን የነፍስ ስብራት መጥቶባቸው ነበረ ስለዚህ በልባቸው ምን አሉ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላኬ አልፈል ማጉረምረም ነው ማጉረምረም ነው ሰው በድምጽ ያጉረመርማል ያለ ድምፅም ያጉረመርማል? ማጉረምረም ምንድን ነው? የምስጋና ተቃራኒ ነው ማጉረምረም ነው? ያየነውን መልካም ነገር እንዳላየን መካድ ነው ማጉረምረም ምንድን ነው እግዚአብሔር ከዚህ በኋላ ስራ አቁሟል ብሎ ተስፋ መቁረጥ ነው ጉልበት እያለን የማንራመደው በማጉረምረም ነው ወገኖቼ ወደድንም ጠላንም የቃላችን እስረኞች ነን የምንናገረው ቃል ይፈታናል የምንናገረው ቃል ያስረናል ከቃል የተነሳ ትጸድቃለህ ከቃል የተነሳ ትቆነናለህ ነው የሚለው በህይወታችን ላይ ሙሉ ህይወታችንን የሚቆጣጠረው አንደበታችን ነው ያይቆብ ያለውን ታስታውሳላችሁ ትልቁ አንድ ትንሽ ከተማ የሚያለው መርከብ በትንሽ መሪ ነው ያ ሁሉ አካሉ ቁጥጥር ስር የሚውለው አንድ በትን እንደ ትንሽ ነው ምን ቆጥራት ግን መላ ህይወታችን የምትቆጣጠር ሆነ ከአንድ በት አጥያቶች አንዱ ማጉረምረም ነው ማጉረምረም ነው ሰው በአንድ በቱ ላይ የበላይ ከሆነ ሌላው ኃጢያት አይከብዱ ሰው በአንድ በቱ ላይ የበላይ ከሆነ ሌላው ኃጢያት አይከብደውም አይከብደውም በእኛ ውስጥ ያለ እኛ ግን ልንቆጣጠረው ያልቻልነው ነገር አንድ በታችን ነው አንድ በታችን ነው ስለዚህ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላኬ አልፋለች ምን ማለት ነው ወገኖቼ ያዕቆብ ሆይ እስራኤል ሆይ አለ እግዚአብሔር ሰምቻ ያለው የምትለው መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላክ አልፋለች ትላለ እግዚአብሔር የማልፍበት እኔ ሂደት አያዩም ፍርዴም ከአምላክ አልፋለች ከዚህ በኋላ እግዚአብሔርም የሚችለው አይመስለኝም ስለዚህ ይግባይ ልጠይቅ ወደ ሌላ እንደምትል ሰምቻለሁ መንገዴ መንገድ ምን ይሆን ወገኖች መንገድ የመጣንበት መንገድ የምንሄድበት መንገድ ህይወታችን ነው ይወት የመጣንባት ህይወት የምንሄድባት ናት መንገድ ህይወት ነው በሌላ ክፍል ላይም ህይወት መንገድ መሆኑን ወይም መንገድ ህይወት ምሳሌ መሆኑን በኤርሚያስ 6 16 ላይ ምናያለን እግዚአብሔር እንዲህ ይላል በመንገድ ላይ ቁሙ ተመልከቱም የቀደመችውን መንገድ ጠይቁ መልካሚቱ መንገድ ወዴት እንደሆነች ወቁ በእርሷም ላይ ሂዱ ለነፍሳችሁም እረፍትን ታገኛላችሁ እነርሱ ግን አንሄድባትም አሉ ይላል በዚህ ክፍል ላይ ስድስት መርሆች ነው የተጠቀሱት ቁሙ ነው የሚለው የመጀመሪያው ወገኖቼ በመጣንበት ፍጥነት በመጣንበት አስተሳሰብ መጓዝ ከባር ሊሆን ይችላል ቆም ማለት ያስፈልጋል ቆም ማለት ያስፈልጋል ቆምን ማስተዋል ያስፈልገናል ብዙ ነገሮቻችን ፍሬኑ እንደተበጠሰ መኪና ይሄዱን ያሉ ፍሬሙ የተበጠሰ መኪና በህግ አይቆምም በመጋጨት ነው የሚቆመው በመገልበጥ ነው የሚቆመው ቆም ማለት ያስፈልጋል የህይወት አንዱ መርህ ቆም ማለት ነው ምን እያደረግኩ ነው ማለት ያስፈልጋል ቆም ማለት ያስፈልጋል ሁለተኛ መመልከት ተመልከቱ ይላል ቁሙ እንደገና ተመልከቱ ቁሙ የንስሐ ጊዜ ሊሆን ይችላል ተመልከቱ ደግሞ ቀጣይ መንገድን ማስተዋል ሊሆን ይችላል መመልከት ያስፈልጋል ከዚያ በኋላ ጠይቁ ጠይቁ ታሪክን መርምሩ የቅዱሳንን መንገድ አጥኑ ገድላቸውን ሁሉ አሰላስሉ መጠየቅ ያስፈልጋል በማመን ከቀደሙን ሰዎች መጠየቅ ያስፈልጋል በክርስትና ቀዳሚ ከሆኑ ሰዎች መጠየቅ ያስፈልጋል መጠየቅ ያስፈልጋል ከዚያ በኋላ ደግሞ ማወቅ ያስፈልጋል እውቀት ምንድን ነው? ስለ እውነት ያለን ግንዛቤ ነው እውነትን ስንጠይቅ ነው የምናውቀው? እውነት እግዚአብሔር ነው እውነት እግዚአብሔር ነው ብዙ እውነቱ የሳይንስ እውነት ሊኖር ይችላል የፊዚክስ እውነት ሊኖር ይችላል የሂሳብ እውነት ሊኖር ይችላል ልናቀው የሚገባን ግን እውነት እግዚአብሔር ነው ወቁ ካወቅን በኋላ ቀጣይ ሂደት ምንድን ሂዱ ነው የሚለው አውቆ መቆማ ያስፈልግ መጓዝ ያስፈልጋል ግቡ ነው ስድስተኛው ረፉ ነው ለነፍሳችሁ ምረፍ ታገኛላችሁ አዎ መንገድ ህይወት ነው መንገዴ ከእግዚአብሔር ተሰውራለች ትላለህ የማልፍበትን ህይወት እግዚአብሔር አያይም አልተሰማውም እንዴት አድርጌ ልግለጽለት እንባይደረቀ ቃል የሰለለ ትላለህ ሰምቸዋለሁ ወገኖች መቅደሱም ሲፈርስ ንጉስ አልባም ሲኮን ነቢያትም ሲታረዱ ጭካኔ ሲበዛ ራስ ወዳድነት ሲነግስ ዘመን የክፎች ሲመስል እንደዚህ እንላለን ወገኖች እግዚአብሔር ግን ይህንንም ይሰማል። አይታዘበም እግዚአብሔር እግዚአብሔር ይረዳል። ያግዛል ግዛል እግዚአብሔር ፍርዴ ከአምላኬ አልፋለች ትላለ አንዳንድ ጉዳዮች ከእግዚአብሔር ቁጥጥር ስ ውጭ የወጡ ይመስላሉ ለዚህ እኮ ነው የራሳችን እርምጃዎች የምንወስደው ለዚህ ነው ወገኖች ይግባኝ ለስላሴ ከሁሉ ይበልጣል ይግባኝ ለጠቅላይ ሳይሆን ይግባኝ ለሰበር ሰሚ ችሎት ሳይሆን ይግባኝ ለእግዚአብሔር እሱ ይበልጣል እግዚአብሔር በምድርም በሰማይ ይጠይቃል? እግዚአብሔር መልስ ታዲያ ምንድን ነው እግዚአብሔር እንደዚህ ያለ አላወክም ምን አልሰማም እግዚአብሔር የዘላለ አምላክ የምድርም እንዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም አይመረመርም ለደካማ ኃይልን ይሰጣል ጉልበት ለሌለውም ብርታትን ይጨምራል ብላቴኖች ይደክማሉ ይታክቱማል ጎበዛዙትን ፈጽመው ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም እግዚአብሔር ይመስገን በዚህ ክፍል ላይ የእግዚአብሔር ባህሪ ተጠቅሰዋል የመጀመሪያው እግዚአብሔር ባህሪ የዘላ ዓለም አምላክ ነው እግዚአብሔር አምላክነቱ የጊዜ ገደብ የለውም። የዘላ ዓለም አምላክ ነው አልጀመረም እና አይጨርስም። በእውነተኛም ዘላለማዊ ነው የኛ ዘላለማዊነት መነሻ ያለው ግን መድረሻ የሌለው ነው የእግዚአብሔር ዘላለማዊነት መነሻና መድረሻ የለው ዘላለም ነው ዘላለማዊ ነው የዘላለም አምላክ ስለዚህ የመጣብ ጉዳይ ጊዜያዊ ነው አምላክ ግን ዘላለማዊ ነው የመጣብህ ጉዳይ ጊዜያዊ ነው አምላክ ግን ዘላለማዊ ነው የዘላለም አምላክ የእግዚአብሔር ባህሪያት ራሱ እግዚአብሔር የሆነውና ራሱ እግዚአብሔር የሚደነቅበት ብቻ አይደለም እያንዳንዱ የእግዚአብሔር ጠባያት ለኛ ኑሮ መልስ ነው እግዚአብሔር ፍቅር ነው ስንል ለእኔ ሸለቆ ሙላት ነው እግዚአብሔር የዘላለም ነው ስል ለጉዳይ መልስ ነው የዘላለሙ እግዚአብሔር ብቻ ነው ሁለተኛው የእግዚአብሔር ባህሪ ነው የምድርም ዳርቻ ፈጣሪ ነው የምድርም ዳርቻ ፈጣሪ ነው የምድርም ዳርቻ ነው? ፈጣሪ ነው የዘር ዓለም አምላክ ነው የጊዜ ወሰን የለውም የምድርም ዳርቻ ፈጣሪ ነው የቦታም ድንበር የለው አንዳንዴ ሁኔታዎች ምድርን የሞሉት ይመስለናል ምድርን የሞላው ግን እግዚአብሔር ነው የምድርም ዳርቻ ፈጣሪ ነው እግዚአብሔር የምድር ዳርቻ ሁሉ የምድር ጠረፉ ሁሉ አስተዳዳሪ ከሆነ ዛሬ የማይኖርባቸው በረሃዎችና የማይኖርባቸው የበረሩ ስፍራዎች አሉ የነዚያ ሁሉ ፈጣሪ ነው የትም ያኖረናል እግዚአብሔር ይመስገን ምናልባት ሰማይ እንደ የተከደነብን ሰፊው ምድር የጠበበን መስሎ ሊሆን ይችላል እግዚአብሔር ግን የትም ያኖረናል የምድር ዳርቻዎች ምን ስለሆነ ፈጣሪ ስለሆነ እግዚአብሔር ይመስገን ሶስተኛው የእግዚአብሔር ባህሪ ምንድነው የማይደክም ነው የማይደክም ነው እግዚአብሔር አይተኛም አንቀላፋም ተብሎ ተጽፏል እግዚአብሔር አይተኛም አንቀላፋም ተኝተንም ይጠብቀናል። ደክመንም ይጠብቀናል እግዚአብሔር አይተኛ አያንቀላፋም የዳንኤልን መጽሐፍ ስታነቡ እግዚአብሔር ብሉየ መዋእል ነው በዘመናት የሸመገለ ነው ሽምግልና ተጽዕኖ አለው ሽምግልና ውበት ቢኖረውም? ሽምግልና ምን አለው ተጽዕኖ አለው መርሳት ያስከትላል የአይምሮ አቅም ያደክማል መስራት አለመቻልን ያስከትላል የጉልበት አቅም ያደክማል እንደ እግዚአብሔር የሸመገለ እንደ እግዚአብሔር አድስ የሆነ ግን የለም ባለፈው ጊዜ 128 አመት ስለኖሩ አንድ ሰውዬ በቴሌቪዥን ሲቀርብ ነበር አይደለም። ሶስት ሳምንት አነጋግረዋቸው በአራተኛው ሞቱ መሰለኝ ለኛ መ28 አመት ወጣ ትልቅ የሽምግልና ዘመን ነው ይሄ ሽምግልና ዘመን ከተባለ የእግዚአብሔር ሽምግልናማ እንዴት ሊጠቀስ ይችላል ያ ሽማግሌ እንደርሱ ያለ አዲስ ማንም የለም እንደሱ የሸመገለ እንደሱ አዲስ በሆነ ማንም የለም የማይደክም ነው እናንተ ደክማችሁ ሊሆን ይችላል የሚረዳችሁ ግን አልደከመው አልደከመው ወገኖቼ አራተኛ ባህሪው ምንድነው የማይታክት ነው አይታክትም ጀምሮ ለመጨረስ አይታክትም መክሮ ለመለወጥ እግዚአብሔር አይታክትም ቀጥቶ ለመመለስ እግዚአብሔር አይታክትም አስተምሮ ለማሳወቅ እግዚአብሔር አይታክትም አንዳንድ ጊዜ ለእግዚአብሔር እኛ ይደክመናል አው ለእግዚአብሔር እኛ ይደክመናል እግዚአብሔር ግን አይታክትም አይታክትም የማይታክት ታክት ባህሪ አይታክተው መምራት አይታክተው ማኖር አይታክተው ማስተማር አይታክተው መምከራ አይታክተው የማይታክታም አምስተኛ ማስተዋሉ የማይመረመር እንዴት ታደርገዋለህማ ይባል ከፈለገ የራቀውን ማቅረብ ከፈለገ ደግሞ ፈጥሮ መስጠት የሚችል የሌለውን እንዳለ አድርጎ መጥራት የሚችል ፍጥረት ከመሰራቱ በፊት የምናየው ሰማይና ምድር እንኳን እግዚአብሔር ና ብሎ ነው የጠራው ለይኩን እያለ ና ይያለኩ ነው ና ሰማይና ምድርና ፀሐይ ነው ይያለኩ ነው እግዚአብሔር የሰራው እግዚአብሔር ነገሮችን አገጣጥሞ አይደለም የሰራው ከምንም ምን መፍጠር ይችላል ወገኖች እግዚአብሔር ይነሳ እንጂ እናንተ ጋር ለመድረስ መንገድ አያጥረው። በላኛው መንገድ በመንገድ አራት በመንገድ አምስት አንድ ነው ሁሉ መንገዱ ነው የተዘጋው ለሱ ዝጋ አይደለም ግድግዳም ደጃፉ ነው እግዚአብሔር ይመስከኝ ግን ችግሩ ምንድነው እግዚአብሔርን አንዳንድ አንድ ሰዎችን ስንላመዳቸው እንደው እንደውን የተናቁ ሆኖ ላይሆን ይችላል መላመዳችን እግዚአብሔር እንዶ ስለለመድ እንዶ አንሶብን ከሆነ ነው እንጂ እግዚአብሔር ስናምኑ ትልቅ ነው እምነት ሁሉ ጊዜ እግዚአብሔርን በልዕልናው ያሳየናል ማስተዋሉ የማይመረመር ነው ስድስተኛ ለደካማ ኃይልን የሚሰጥ ነው ለደካማ ኃይልን የሚሰጥ ነው እንደውም በሌላ ክፍል ላይ ደካማው ብርቱ ነኝ ይበል ይላል ሚልኪያስን ስታነቡ ደግሞ ጠላቴ ወይ በወድቅ ሳለው በጨለማ ብቀመጥ እንኳ እግዚአብሔር ብርሃን የሆንልኛል በእኔ ላይ ደስ አይበልሽ ፉከራ እኮ ተነስቶ እየተንጎራደዱ ነው እኮ ተኝቶ ይፎከራል በእግዚአብሔር ወድቆ ለምን እግዚአብሔር ለደካማ ሀይልን የሚሰጥ አመላክ ነው ደካማውን ልንነቃ ይገባ ነው ብርቱ አምላክ አለው ብርቱ አምላክ አለው እግዚአብሔር ለመስራት ሲነሳ ደካማው ይበረታል ብርቱ ነኝ የሚለው ይወድቃል በእግዚአብሔር ፊት ጸጋ እንጂ ትምክት ጴጥሮስን ታስተውሳለች ሁሉ ቢክዱን ያልክድም ያለው ስለ ሁሉ መካድ እርግጠኛ ነው እሱ ማመን እርግጠኛ ነው ነገሩ ግን የተገላቢጦች ነው ሁሉ አልካዱም እሱ ብቻ ካደ ደሞ በደና ቢክድ ምን አለ አንድ በግዞት የምትሰራ አንዲት የባርነት ቀንበር የተጫናት ነች እራሷ ፈሪ ነች ፈሪ ፈርቶ አው ፈሪ ፈርቶ ነው ካደው እግዚአብሔር ሲነሳ እንደዚህ ነው ወገኖች እኔነት ይወድ ቃል ጸጋ ብቻ ይቆማል እግዚአብሔር ሌላው ባህሪው ምንድንነው ኃይልን የሚያድስ ነው ኃይልን ያድሳል ነው የሚለው እግዚአብሔር ኃይል ሁሉ ታዳሽ መሆን አለበት እግዚአብሔር በመንፈስ ቅዱስ አማካኝነት ኃይልን ያድሳል አሁን ሙሉ የሚላችው ኃይል ትንሽ ሰዓቶች በቆዩ ቁጥር መቀነስ መቀነስ ይጀምራል እግዚአብሔር ግን ኃይልን ይሰጣል ኃይልን ያድሷል ሌላው እግዚአብሔር ባህሪ ምንድነው ስምንተኛው ለሚተማመኑበት የሚያስተማምን ነው ለሚተማመኑበት የሚያስተማምን አብላክ ነው አንድ ሀገር ላይ ሄጄ በየቤቱ ሲጋብዙኝ አንድ ጥቅስን አየሁኝ ተመሳሳይ ጥቅስ ነው ለካ ከአመታት በፊት እዛ ሀገር ላይ ሄጄ ሳስተምር የወሰዱት ቃል ነው እኔ ረስቸዋለው ለዛ ጊዜ ግን መልሶ ነኝ ረስቻውallo እኔ ለዛ ለወቅቱ ለነበርኩበት ነገር ግን መልሶ ነኝ በማልተው ሳይሆን በማይተወኛ አምላክ ደስ ይለኛል የሚል ነው በማልተው ሳይሆን በማይተወኛ አምላክ ደስ ይለኛል እግዚአብሔር ይመስገን አዎ የእግዚአብሔር ባህሪ ለሚተማመኑበት የሚያስተማምን አምላክ ነው ሰው ነው ሲደገፉት ሰበር እግዚአብሔር የሸንበቆ ምርኩዝ አይደለም አይደለም ወገኖች ሰው የሸንበቆ ምርኩዝ ነው ሲደገፉት ይሰበራል ሸንበቆ ደግሞ ተሰብሮ ቢያበቃ ምን አለ ተሰንጥሮ ይወጋል የታመኑበት ሳይያስደድ ተስፋ የጣሉበት ሳያስጨንቅ አይቀርም ይሄ አክሲደንት አይደለም ይሄ ሰው ታሪክ የሰው መገለጫ ነው አዎ እግዚአብሔር ለሚተማመኑበት የሚያስተማምን አምላክ ነው ባህርያቱ መልስ ናቸው እግዚአብሔር ፍቅር ነው መልስ ነው እግዚአብሔር ፈራጅ ነው መልስ ነው ግን ባህሪው ነው ባህሪው ነው እግዚአብሔር ጻድቅ ነው ባህሪው ነው ግን መልስ ነው እግዚአብሔር ለሰውየው በህይወት ዘመን አልተለየውክም ለአንድ ቅጽበት አለው እንዴ ጌታ ሆይ ግራ ገባው ምክንያቱ ብቻውን የተጓዘባቸው የመከራ ጊዜዎች የመሰሉት ጊዜዎች ነበሩ የመሰሉን ነገሮች የሆኑ ነገሮች አይደሉም ትክክለኛ ነገሮች አይደሉም በእግዚአብሔር ላይ የሚመስለን ነገር አለ ግን እውነቱ እሱ አይደለም በዚህ ጊዜ እግዚአብሔር የህይወቱን ዘመን አሳየው የሚያሳየው ነው በእግር ዱካ ነው የሚያሳየው ሁለት የእግር ዱካ ያሳየዋል አዎ ጌታ ሆይ በዚህ ጊዜ አብረህ ነበር ኪለዋል አንዳንድ ቦታ ደግሞ አንድ የእግር ዱካ ያያል ጌታ ሆይ በዚህ ጊዜ ግን ተለይተ ይነበር አይደለም ይሄ ዱካ እኮ የኔ እንጂ አንተ አይደለም በዚህ ወቅት ላይ ልትሻገር የማትችለው መሰናክል ስለነበር አዘየ ስለነበረ ነው አንዳንድ ቀን እግዚአብሔር አብሮን እንዳለ እርግጠኞች ነን አንዳንድ ቀን ግን ብቻችን ይሆን ይመስለናል ግን አንዱ ዱካ አይደለም እኛ መሻገር ማንችለው ቀን ስለነበረ እግዚአብሔር ተሸክሞን ስሙ ይባረክ በእውነት ደክሞኛል ለማለት ከበቃንም ጉልበታችን አላለቀም ማለት ነው ጉልበት በሙሉ ሲጠናቀቅ ደክሞኛል ለማለትም አይቻልም አይቻልም። ሙሉ ኃይላቸውን ጨርሰው መንገድ ላይ የወደቁ ሰዎች መፍትሄውን ያቁታል ግን መናገር አይችሉም። አይችሉ ሰዎች በመላንም ግማሹ ክርቢት ይለኩስልባቸዋል ግማሹ ስኳር ላቅም ይላል ደከመኝ ማለት ከቻልንም አቅማችን አልተሟጠጠም ማለት ነው። ታዲያ የሚጠበቅብን ምንድን ነው በክፍሉ ላይ እንደምናየው የመጀመሪያው እግዚአብሔር እንደሚያይን ማመን ነው እግዚአብሔር ያያል እኛንም ያያል ዙሪያችንንም ያያል እግዚአብሔር ያያል ከይታው የተሰወረ ምንም ነገር የለም የምናስበውንም እግዚአብሔር ያያል የሚታሰብብንም እግዚአብሔር ያያል የምንናገረውንም እግዚአብሔር ያያል የምናስበውን ያህል የምናስበውን ከማሰማችን በፊት እግዚአብሔር ያውቀዋል። እግዚአብሔር ግን ያይናል በምናልፍበት በብዙ የህይወት ውጣ ውረዶች ውስጥ በብዙ ማመንታት ውስጥ በብዙ የህይወት ዝለት ውስጥ እግዚአብሔር ያያል ህንድ ሀገር ነው ሰውየው ጌታ የክርስቶስን እኮ አየሁት ብሎ ሲናገር አንደኛው ታዲያ ምን አልከው አለው ካየ ምን እለዋለሁ ካየን ምን እንለዋለን ካየን እኮ ጠባሳችንን ሁሉ ያያዋል ቁስላችንን ሁሉ ያያዋል ካየን ምን እንለዋለን ማየቱ ብቻ በቂ ነው እግዚአብሔር እንደሚያይን ማመን የመጀመሪያው ሁለተኛው እግዚአብሔር የቅን ፈራጅ መሆኑን መገንዘብ እግዚአብሔር ይፈርዳል እግዚአብሔር የቅን ፈራጅ ነው ስለዚህም ብይን ፍለጋ ወደ ማንም መሮጥ ያስፈልገን እግዚአብሔር ይፈርዳል በዙፋኑ ያለ አምላክ ነው እሱ ሲፈርድ ምስክር አይፈልግም እሱ ሲፈርድ መረጃ አይፈልግም በፊቱ ሁለ ነገራችን የተገለጠ ነው እሱ ሲፈርድ የእምነት የክህደት ቃል አይጠይቅም በፊቱ ብርሃን ነው ሁሉ ነገር እግዚአብሔር የቅን ፈራጅ ነው ወገኖች አሁንም የሚጠበቅብን ነገር ነው? ማመን ያስፈልጋል? እግዚአብሔርን በመተማመን የሚጠባበቁ ነው የሚለው ኃይላቸውን ያድሳሉ እንደውም ከላይ ለደካማ ኃይልን ይሰጣል ጉልበት ለሌለውን ብርታትን ይጨምራል ይልና ብላቴኖች ይደክማሉ ይታክቱማል ልጅ ልጃይታችሁ ከሆነ ሲሮጥ ሲሮጥ አይደክሞ አይደክሞ ህፃን ልጅ እንደሚሆነኛ አብረን ብንሆን ፈንድተን እንሞታለን እላይ ሲወጣ አብረን ብንወጣ ሲወርድ አብረን ብንወርድ አልጋስር ሲገባ አብረን ብንገባ ሲባዝን አብረን ብንባዝን እንሞታለን ግን እኛም እንደ ነበር ደከመን ብላቴኖች ይደክማሉ ይታክቱማ ይሰለቻል። ጎበዛ ተፈጽመው ይርቃሉ ጎበዞች ወጣቶች ጉልበታሞች ባለጡንቻዎች እነሱም ይደክማሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ከብላቴንነት ጉብዝና ከወጣትነት ኃይል በላይ ነው እግዚአብሔርን በማመን የምንቀበለው አዎ እምነት በእምነት መጠበቅ ያስፈልጋል በማማዬ ላይ ሆኝ ይጠብቃሉ በመጠበቂያ ላይ ሆ ይጠብቃሉ በመንበርከኪያ ስፍራ ላይ ሆኝ እግዚአብሔር መልስ ነው የሚሻለው አዳግምም እግዚአብሔር ይመስገን ስሙ የተባረከ የሆነ የሚጠበቅብን ማመን ነው አራተኛው የሚጠበቅብን ጽሞና ነው ጸጥታ ጸጥታ የተኛው ንጉስኛ እየተለፋለፍን አያወራም? ጸጥ ስንል ነው የሚያወራው? ስልጣን ያለው ስንል ነው የሚያወራው? እግዚአብሔር ጓደኛ አይደለም ስልጣን ያለው አምላክ ነው ጸጥ ስንል ይናገራል ጽሞን ያስፈልጋል እንደ ንስር እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ንስር አርባ አመት ከቆየ በኋላ ኃይሉ ይደክማል ኃይሉን ለማደስ ንስር ጨው ካለ ሸለቆ ላይ ቢያንስ ለአርባ ቀናት የጽሞና ጊዜ ማሳለፍ አለበት ከሁሉ ነገር ተለይቶ ንስር ለአርባ ቀናት የጽሞና ጊዜ ካልወሰደ አስር አመት መኖር ይችላል ግን ያልፋል አርባ ቀኗን ግን የጽሞና ጊዜ ከወሰደ ቀጣ 40 አመት ይኖራል ወገኖች ይጽም ሆነ ጌታ ነው 10 አመት እንችላለን ጥቂት ጊዜ መቆየት ይቻላል ጥፍ ለመኖር ግን ጽም ሆነ ያስፈልጋል በእግዚአብሔር ፊት መሆን እግዚአብሔር ምን አለ ማለት ጌታ አንተስ ምን ትለኛለ ማለት እግዚአብሔር የዛን ጊዜ መልስ አለው አንድ ጥቅስ ለአንበብና ፈጽመው አንደኛ ነገስት ምዕራፍ ዘጠኝ ቁጥር ዘጠኝ ጀምሮ እዚያም ወደ ዋሻ መጣ በዚያም አደረ እንሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ እርሱም ለሰራዊት አምላክ ለእግዚአብሔር እጅ ቀንቻለሁ ይልና ከዚያ በኋላ ምን ሆነ መሰላችሁ ትልቅና ብርቱ ነፋስ ተራሮችን የሚሰነጥቅ ሆነ እግዚአብሔር አልነበረም አለቶችን ሰባበረ እግዚአብሔር ግን አልነበረ ከነፋስ በኋላ የምድር መናወጥ ሆነ እግዚአብሔር ግን በምድር መናወጥ ውስጥ ከምድር መናወጥ በኋላ እሳት ሆነ እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱ በኋላ ትንሽ የዝምታ ድምፅ ሆነ የእግዚአብሔር ድምፅ መጣ ትንሽ ዝምታ አንዳንድ ጊዜ አለትን የሚሰነጣጥቅ ነፋስ ሊኖር ይችላል ወሬው አንዳንድ ጊዜ ደግሞ መሰረትን የሚነቀንቅ ግፊት ሊኖር ይችላል አንዳንድ ጫካውን ሁሉ የሚበላ ሰዓት ሊመጣ ይችላል በዚህ ሁሉ ኃይላት ውስጥ እግዚአብሔር የለም። ትንሽ ዝምታ የእግዚአብሔርን ህልውና እንድንሰማ ያደርገናል ትንሽ ዝምታ ጽሞና ወሳኝ ነው ኤልያስ ከዚህ በኋላ እግዚአብሔርን ድምጽ ሰማ ግደሌ ነበር ያለው አይ አይደል ለገና ስራ ተቀምጧል ራስን ብቻ እየሰማ ነበር የኤልዛቤልን ዛቻ ብቻ እየሰማ ነበር ገላ ያለው የምትለው አትኖርም አንተ በዚህ አገር የኤልዛቤልን ዛቻ ነው እየሰማ ያለው ለዚህ ነው ለሞት ያልከው ቶ ኤልዛቤልን ተዋት ራስንም ቶ ስሜትንም ቶ ከዚህ በኋላ በሶሪያ ንጉስ አለ በእስራኤል ንጉስ አለ በፈንታ ነብይ እንዲሆ ኤልሳን አለ ልሙት ነው ያልከው አትሞትም እንደውም በሰረገላት እንጠቃለን። በትንሽ ዘምታ ይህን ሁሉ መልስ ማግኘት እግዚአብሔር መልስ ነው ክብር ለስሙ ይሁን እንድናስተውል እግዚአብሔር ይርዳን አንዳንድ ጊዜ በህይወታችን ላይ እንደዚህ የሚሆንባቸው ጊዜዎች ይኖራሉ ይኖራሉ በህይወታችን ላይ ጥያቄ ውስጥ የምንገባባቸው ዘመኖች ሊመጡ ይችላሉ አንዳንዱ ከጠላት የመጣ ይሆናል አንዳንዱ ከራሳችን የመጣ ሊሆን ይችላል አንዳንዱ ደግሞ እንዲሁ የጎተት ነው ሊሆን ይችላል ግን በሁሉ ነገር ውስጥ እግዚአብሔር ምን አለው? መልስ አለው መልስ አለው መልስ የእግዚአብሔርን መልስ በስፍራችን ሆነ መጠበቅ ይገባናል መጠበቅ ይገባናል ሁለት ጆሮ ቢሰጠንም ሁለት ነገር እንድንሰማ አይደለም አንዱን ጌታ እንድንሰማ የሁለት ጆሮ አላማው በሚዛናዊነት ለመስማት ነው እንጂ እግዚአብሔርንና ሌላ ነገር እንድንሰማ አይደለም እግዚአብሔርን በሁለት ጆሮ መስማት ይገባናል የዚያን ጊዜ በአንድ አፍ መናገር እንችላለን ክብር ለሰሙ ይሁን እግዚአብሔር በመልሱ ህይወታችንን ኑሯችንን ይባርክ ሉላ አምላክ ይባርካችሁ